ሰላም ሰላም ውዴ ቻናሌ ቤተሰቦች እንደምን ዋላችሁ እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ እናንተም በያላችሁበት ሰላም ፍቅር ጤና ይስጣችሁ የእግዚአብሔር ጥበቃ ይለያችሁ በያላችሁበት ሰላማችሁ ብዝትዝት ትርፍርፍ ይበል እግዚአብሔር አምላክ ሁሌም ይጠብቃችሁ ከክፉ ነገር ዛሬ እንግዲህ በአዲስ ቪዲዮ መጥቻለውኝ ሰሞኑን እንግዲህ እንደምታውቁት ህማማት ነው ያንን በተመለከተ እንግዲህ ዛሬ ጸሎተ ሐሙስ ነው ወይም ደግሞ ህማማት ሐሙስ ነው ሐሙስ ላይ ምንምን ነገሮች ይደረጋሉ ምንምን ምን መታሰቢያዎች አሉት የሚሉትን ይዤላችሁ መጥቻለሁ እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ በደንብ ትልቅ ትምህርት ታገኙበታላችሁ ማለት ነው ያ ማለት ከስቅለትና ከትንሣኤ በፊት ያለውን ሐሙስ ምን ምን ነገሮችን ስናስብበት እንውላለን የሚሉትን ዝርዝር ነገሮች ይዜላችሁ መጥቻለሁኝ አብራችሁኝ እንዴት ቆዩ በአክብሮ ጠይቃለሁ ቪዲዮን እስከ መጨረሻው እዩት እና ትማሩበት አላችሁ ወደ ቪዲዮ አልፋለሁኝ እግዚአብሔር አምላክ እንግዲህ ለብርሃነ ሳየው በሰላም ያደርሰን ያደርሳችሁ እላለሁኝ ወደ ቪዲዮ አልፋለሁ አብራችሁኝ ቆዩ ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያናችን አምስት የተለያዩ ስያሜዎች አሉት አንደኛ እጽበተ እግር ይባላል ይህ ስያሜ የተሰጠው ጌታችን በዚህ ዕለት የደቀ መዛሙርቱ ነገር በማጠቡ ምክንያት ነው ይህም የሚያሳየው የዓለምን ኃጢአት ለማጠብ የመጣ መሆኑን ነው ይህንን ለማስታወስ ዛሬ ካህናት በተለይም ሊቃነ ጳጳሳት በመካከላችን ተገኝተ የእኛንና የህዝቡን ኃጢአት እጠብ ሲሉ በቤተ ክርስቲያናችን የተገኙ ምእመናን እግር በወይንና በወይራ ቅጠል ሲያጥቡ ያረፍዳሉ ሁለተኛ የጸሎተ ሐሙስ የጸሎት ሐሙስ ይባላል የዓለም መድኃኒት ኢየሱስ ክርስቶስ የሚደክም ስጋን የተዋህደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርያነት ጠላቶቹ መጥተው እስኪይዙት ድረስ በጌቴ ሰማኔ ሲጸልይ መቆየቱን በመቆየቱ ነው ሶስተኛ የሚስጥር ቀንም ይባላል ከሰባቱ ሚስጥራት ቤተ አንዱ በዚህ ዕለት ተመስርቷል ይሄውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው እንካች ብሎ ጽዋውንም አንስቶ አመሰገነ ይህ ስለ እናንተ ነገ በመስቀል ላይ የሚፈስ ደሜ ነው ከእርሱም ጠጡ በማለት እኛን ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው በዚህ ዕለት ቅዳሴ ይቀደሳል የሚቀደሰው በለሆሳስ ወይም በዝግታ ሲሆን እንደ ቃጭል በመሆን የሚያገለግለውም ጽናጽል ነው ይህም አይሁድ ጌታችን ለመያዝ ሲመጡ ድምፃቸውን ዝግ አድርገው በለሆሳስ እየተነጋገሩ መምጣታቸውን ለማሰብ ነው በቅዳሴውም ንዛዜ አይደረግም ስራተቁርባን ቁርባን ግን ይፈጸምበታል ይህም ጌታችን የሰጠውን ዘላለማዊ ቃል ኪዳን ለማሰብ ነው በዚህ ዕለት ክርስቲያን የሆነ ሁሉ በነሳት አጥቦ ተዘጋጅቶ ቅዱስ ስጋውን። ክቡር ደሙን በመቀበል መቀበል ይኖርበታል አራተኛ የአዲስ ኪዳን ሐሞስ ይባላል ምክንያቱም መስዋዕት ኦሪት ለማለት በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነቱ አለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው ይህንን ጽዋ ስለ እናንተ የሚፈሰው ደሜ የሚሆነው የአዲስ ኪዳን ነው ከእርሱም ጠጡ በማለቱ ይታወቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት በመሆኑ በማሰብ የቃል ኪዳኑን ፈጻሚዎች ጠባቂዎች መሆን እንደሚገባን እንማራለን አምስተኛ የነጻነት ሐሙስ ይባላል ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱን የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው እራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮዎች አልላችሁም ባሪያ ጌታውን የሚያደርገውን አውቅምና ወዳጆቼ ግን ብያቸዋለሁ በማለቱ ከባርነት ነጻ የወጣንበት ቀን በመሆኑ መጽሐፍ ቅዱስ በግልጽ ያስረዳል ስለዚህ እያንዳንዱ ክርስቲያን ከኃጢአት ባርነት በመራቅ ከእግዚአብሔር ህይወቱ በቅድስና መምራት ይኖርበታል እርሱ ጠላቶቹ ስንሆን ወዳጆቹ አድርጎናልና ስድስተኛ አረንጓዴው ሐሙስ ይባላል ጌታችን መድኃኒታችን ኢየሱስ ክርስቶስ በአትክልት ቦታ ስለጸለየ ዝቅ ብሎ ትህትናን አክብሮትን ያስተማርን ጌታ ልባችን ይመልስልን አሜን እንግዲህ ውዴቻና ቤተሰቦች በጸለቱ ሐሙስ ወይም ደግሞ ትንሣኤ ከመድረሱ በፊት ህማማት ላይ ሐሙስ እና ትርጉሞች እነዚህ ናቸው ማለት ነው እጅግ በጣም ትልቅ ትምህርት እንዳገኛችሁበት አልጠራጠርም ውድ ኦርቶዶክሳውያን የተዋህዶ ልጆች እግዚአብሔር አምላክ እስከዛሬ ዛሬ ጠብቆ ላቆየን ክብርና ምስጋና ይገባዋል ለድምፄ እንግዲህ ትንሽ ቅርታ ጠይቃለሁ ትንሽ ድምፅ ጉንፋንንትን ብሎኛል ማለት ነው እግዚአብሔር አምላክ እንግዲህ ለብርሃነ ትንሳኤው በሰላም እንዲያደርሰን ምኞቴ ነው በስደት ያለንም እንግዲህ ባህል ሲመጣ ያው እንግዲህ ዋናው ነገር ለዛሬዋ ቀን ለዛሬው ጊዜ በሰላም በጤና ማድረሱ ነው እና ሊከፋን አይገባም ልናዝን አይገባም ምንም እንኳን ቅዳሴ ሄደን ባናስቀድስ በቤተ መቅደሱ ባንገኝ በየቤታችን ሆነን ጸሎት ማድረስ እንችላለን እግዚአብሔር ወዶና ፈቅዶ በሰላም ወደ ሀገራችን አብቅቶን ለደጀ ሰላሙ አብቅቶን እኛም እንደ ሌሎቹ ሰዎች ሀገር ቤት እንዳሉት ቅዳሴ ለማስቀደስ ሁሉን ስርዓተ ቤተ ክርስቲያን የምትፈቅደውን ነገር ሁሉ ሃይማኖታችን የሚፈቅደውን ነገር ሁሉ ስርዓተ አምልኮ በቤተ ክርስቲያናችን እንድናደርስ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን እስከዛ ድረስ እንግዲህ መዳን አይልም ጥበቀው አይለየን ሁላችን የሚጠብቀን ከክፉ ነገር ሁሉ ክፉን ነገር ሁሉ አርቆልን ሀገራችን ኢትዮጵያ ሰላም አድርጎልን ህዝቦቿን ጠብቆልን። ከምንወዳቸው ከሚወዱን ቤተሰቦቻችን ጋር ሆነን በአሉን ለመካፈል ያውቃን እላለሁ እግዚአብሔር አምላክ ለብርሃነ ትንሳኤው በሰላም ያደርሰን ያደርሳችሁ እላለውኝ ውዴ ቻናል የቤተሰቦች እንግዲህ በመላው አለም የምትገኙ በተለይ እንግዲህ ስደት ላይ ያላችሁ እህት ወንድሞቼ የዛሬ ሁለት ዓመት የዛሬ ሶስት ዓመት የዛሬ አምስት አመት ወይም የዛሬ አስር ዓመት በስደት በአልላ ሳልፍ ነው ብላችሁ እንድች ብላችሁ እንዳይከፋች እንዳትጨነቁ እንዳታዝኑ እግዚአብሔር የፈቀደ ቀን አንድ ቀን ሄደን በአለን ከቤተሰቦቻችን ጋር እናከብራለን ማለት ነው መዳን አይለም ጠብቆ ያቆየን ብርሃነ ትንሳኤውን ያሳየን ለብርሃነ ትንሳኤው በሰላም ያደርሰን ቤተሰቦቻችን ባሉበት ከክፉ ነገር ሁሉ ጠብቆ ያቆይልን ከምንወዳቸው ከሚወዱን ቤተሰቦቻችን ለአይነ ስጋ ያብቃን እላለውኝ ውዴ ቻናል የቤተሰቦች እንግዲህ በርቱ ነው የምለው እግዚአብሔር አምላክ ይጠብቃችሁ ይጠብቀን ጠቅለል ሳደርግላችሁ ህማማት ከእሁድ እስከ እሁድ የምን መታሰቢያ ናቸው የሚሉትን አቀርብላችኋለሁ እስከ ቪዲዮ ፍጻሜ አሁንም አብራችሁን ቆዩ እሁድ ሆሳህና ጌታ በሀያ ውርንጭላ ላይ ተቀምጦ ኢየሩሳሌም ገባ ማክሰኙ ኢየሱስ ክርስቶስ ቤቴ የእግዚአብሔር ቤት ተብላ ትጠራለች እናንተ ግን መነገጃ አደረጋችኋት ብሎ ሲነግዱ የነበሩትን አስወጣቸው ማክሰኞ ኢየሱስ ክርስቶስ ከመሰቀሉ አስቀድሞ ለመጨረሻ ጊዜ ያስተማረ ሮብ ይሁዳ ጌታውን ከዳ መቅደላዊት ማርያም የጌታን እግር ሽቶ አርከፍክፋ በጸጉሯ አበሰችው ሐሙስ ደቀ መዛሙርቱን እራት አዘጋጁ ጌታም እና ወይኑን ባርኮ እንኩ ብሉ ጠጡ አላቸው አርብ ጌታ በመስቀል ላይ ለሰዎች ተሰቀለ በስጋው ታመመ ሞተ ቅዳሜ ጌታ ወደ ሲኦል ወርዶ በሲኦል ካሉት ሁሉ ሰላምን ሰበከላቸው ወደ ገነትም አስገባቸው እሁድ ጌታ በስልጣኑ ሞተና መቃብርን ከፍቶ ተነሳ እንግዲህ ውዴቻናል ቤተሰቦች ከእሁድ ከሆሳህና ጀምሮ እስከ እሁድ የሚደረጉ የምን መታሰቢያ እንደሆኑ ይህንን ይመስላል ማለት ነው እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ መልካም ጊዜ ይሆንላችሁ መልካም የስራ ጊዜ መልካም የጸሎት ጊዜ ይሆንላችሁ ሰላማችሁ ይብዛ በያላችሁበት ወዳችኋለሁ እግዚአብሔር ከእናንተ ጋር ይሁን አሜን